Non, tu t'y es. Ah, tu t'y es. Tu t'y es. T'es tout. Nade. Ouais, mais t'as peur. ሰብ ያደራ ልጅ ወይኔ ወይኔ ምንድን ነው ወይኔ ወይኔ ታረሽል ታረሽል ትትየ ትትየ አሮሽታ ወስታ እንዴት ነህ? ሰላም ደሜ። በረታ ነው? ተና ነኝ። እንዴት ነህ? ምን ሆናለሁ? ሰላም ነው? አሉ እግዚአብሔር ይመስገን። አፎ አይደለ? አዎ ምን ይደረጋል? ስራ በስቶ ቢሆንልህ። ቤት ንግባ። አይ እዚህ ጋር ነው። እዚህ ነው። እሺ አንዴ ወንበር ላንተ። እኔ ምልግ እንደብ ያስክሬኑ የመርመራው ጥይት አወዛጋቢ ነው እና አምነበታል ማለት እኔ ግን በጭስ ታፈና መሞቷን አላምንበት ምን ማለት ነው ያስክሬን መርመራው እንዳረጋገጠልን ታፈና እንደሞተች ነው ጉዳዩን ወደ ህግ መውሰድ ነበርብን አንተ ነበርክ እኮ ግን ደግሞ ምንም የተጠራጠርከው ነገር አልነበረም በወቅቱ ድንጋጤ ላይ ነበርን እናንተ ማረጋጋት ነበርብን ስለዚህ ትኩረት አልሰጠውትም እና ታዲያ አሁን ይሄ ምን ይሁን ነው የምትለው አንተ እኔ በፍጹም እኔ በጭስ ታፈና መሞቷን አላምንበት። ቆይ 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 እስኪ አንዴ። ለምን ልትነግረው የፈለከኝ ነገር ለምን በግልጽ አነግረኝም? በጭስ ታፈነው የሞት ሰው ደግሞ ሳምባ ይጎዳል። እና የቲቲ ሳምባ ግን ንጹህ ነው። ሱንን ያላውቅ። ይሄንን ነገር በደንብ ልናጤነው ይገባል። ምን ነው ማጤነው ደመና? ለምን አዘኔ እንድወጣ ታደርገኝ? ይሄን ያላዘናል። የቲቲ መሞት ላንተ ለወንድሞች ብቻ ሳይሆን ለኛም የግርሳት ነው። እንደዛ ካሰብኩ ዝም ብለን አዘናችንን እንዘል። እስካሁን አዘነናል። ሀዘን ቢደገም ደግሞ ምንም የሚያመጣው ለውጥ የለም። የሟችን ስም ባነሳ ቁጥር ነው ሆድ ይብሰኝ። እባክህ እንደው አው ይገባኛል ይገባኛል ወንድሜ። የቤት ሰብን አላፊነት መወጣት ያልቻለ ካንቱ ሰው ነሽ። በሆነ ነገር ላይ ጽጽት ማብዛት የሚፈጥረው ለውጥ የለም። ዓለም ሀዘንም አልችልም። በርግጥም ያማሟታን ሚስጥር እንመረምረዋለን። ምንም ሚስጥር የለውም። ጭስ ተወዳለች። በቃ ያጨሰችን ቅርፍ ወሰዳል። ቤቱ ታፈነ በዛው በቃ ሞተች። አላለቀም። በፍጹም አልቀ እንዴት ቲቲን ጭስ አይደለም የሚገደላት? ምን ይያልክ? እና ታዲያ ምንድነው የገደላት? እሱ ነው ምን መረመረው? ከገብ የሆነን ቁጥ ናፍቀን ጀምራል አይደል? ዛሬን ኮንኮፊያን ተውስኪ እቴ ኮድንገት ቀርታለች።
ኮፍያ ማብዛት እኮ ሀዘንን አይቀንስም። ሀዘንን መቀነስ የምንችለው እኛ ነን። ተይኝ እስቲቱ። እባክህ አባቴ እንደዚህ አትበል። ታውቃለህ ወዳለሁ። ስለዚህ ጭንቀት ያስጨንቀኛል። አልጨነቅ እኮ አልጨነቅ። ተጨንቀህ የምትፈጥረው ነገር አለ? እቱ ቲቲን እኮ ነው ያጣሁት። ቲቲን ሁላችንም አተናታል። ሁላችንም አዝነናል። ግን ሀዘናችን እስከ መቼ ይቀጥላል? አለሜ ነበረች። ልክ ነህ። ግን ምን አለበት ፈጣሪ እኔም ቢያስቀድመኝ። አረ አባቴ እንደዛ አትበል። ወይኔ ወይኔ፣ አንድ ፍሬ ልጅ ባጭር ተቀጨች። ገና ሩጣ ያልጠገበች እህቴን። ወይኔ አንተ ከፈጣሪ በላይ ነህ እንዴ? ምን ሆነሃል ግን አባ? ከፈጣሪ በላይ አልሽ? ምንም ማድረግ ስለማልችን አንድ እህቴን። እባክህን ጌታ መጽናናት አለብህ። ምንም መጽናናት አልቻልኩ። እንደዛ አትበል። አይኔ ነበረች፣ አይኔ ነበረች እኮ። አይኔ እኮ ነው የጠፋው። ለምን ደጋግመህ ይህን ነገር ታስበዋለህ? ምን አባቴ ላድርግ? እህቴ ናፈቀችኝ እኮ፣ ቲትዬ ናፈቀችኝ። ሳቋ፣ ልፊዋ፣ ቅብጠቷ አልተውሽም። በፈጣሪ ሶድ ወንድሜ እጮሃለሁ። ዛሬ በምንም ታምር አልተውሽም። እጮሃለሁ። እና ታዲያ ምን እያደረግ ነው? በፈጣሪ በፈጣሪ ወንድሜ በፈጣሪ ሶድ እጮሃለሁ፣ እጮሃለሁ። እሺ እጮሃለሁ። እና ታዲያ ምን እያደረግ ነው? ስሞትልህ እጮሃለሁ። ስሞትልህ ወንድሜ ስወድክ ስወድክ አስኮናኝ። እሺ ኡፍ፣ ወንድሜ ግን በጣም ጨካኝ ነከው። እንዴ ደግሞ ምን አደረኩሽ? ምን አደረኩ ትላለህ እንዴ? ገለኸኝ ነበር እኮ። አትፍሪ፣ አልገልሽም። እየገደልክኝ አልገደልኩሽም ትላለህ። በጣም አናዳጅ ነህ። በቃ እሺ፣ ይቅርታ። አልፈልግም። እንዴ ይቅርታ ካላደረግሽልኝማ ማለት ነው ግብዣዬን አንስቻለሁ። በቃ እሺ፣ ቅር ብያለሁ። ግን ሁለተኛ እንዳይለመድክ። አንቺ ደግሞ ለዚች ነው ይልቅ ጓደኛዬ ሰርጓ እየደረሰ ነው። ለወጪው ተዘጋጅ። ይኸውልሽ ሚዜ ከመሆን ሙሽራ መሆን አይሻልም? ሚዜ መሆን ይቀድማል። ይኸውልሽ ሙሽራ መሆን አለብሽ። እሺ ሙሽሪትን ብቻ ይዘው ሙሽራውኝ ማለት አይቻልም። እንዲህ ሙሽራውንማ ፈልጎ ማምጣት አንቺ ነሽ እኮ ኃላፊነቱ ያለብሽ። እኔ እንኳን ሙሽራ ፈልጌ ይዤ አምጥቼ አላገባም። እንዴ ለምን? እሱ የትልቅ ወንድም ኃላፊነት ስለሆነ። ደግሞ ወደ ድሮ ዘመን ተመለሽ እንዴ? ትልቅ ወንድም ለትንሽ እህቱ ሁነኛ ባላምጥቶ የመዳር ኃላፊነት የእሱ ይመስለኛል። ለምንድን ነው ራስሽ መርጠሽ ማታገቢው? ለምንድን ነው ጥያቄን በጥያቄ የምትመልሰው? ለምንድን ነው የምትስቀው? ለምንድን ነው ለምን የምታበዥው? ጥያቄን በጥያቄ መመለስ ተገቢ ነው? አንቺ ምን እያደረግሽ ነው? የጠየቅኩን ጥያቄ መልስ እየጠበቅኩ ነው። ትጭ፣ በጣም ደረቅ እኮ ነሽ። እሺ ይሄ ድርቅና አይደለም። እና ታዲያ ድርቅና ካልሆነ ምን አልሽው? ስሙንሽ ሙግት ነው። ይኸውልሽ ሙግት ምን እንደሆነ ካላወቅሽ ጠይቂ እንጂ ይሄ ሙግት አይደለም። እንግዲህ እኔ ሙግት ነው ብዬ ተቀብያለሁ። ይኸውልሽ ይልቅ እሱን ተይና በቁም ነገር ታገቢ ይፈልጋለሽ? ለሰርግ ያለ ጉጉት በጣም ከፍተኛ ነው። ለምን አንቨርሰሪህን አንደግሰው? እኔ አልቀለድኩም። አንቺ ጫጩት። እኔማ አልቀለድኩም። ታዲያ ካልቀለድሽ ማግባት አለብሻ። አላገባም እኮ። ለምን? ካገባው ሙሽራው ይዞኝ ወደ ቤቱ ይሄዳላ። እንዴ እና ታዲያ ላይወስድሽ ነው እንዴ? ጋብቻ ማለት እንገርሽ አዲስ ቤት መስራት መሆኑን ላስረዳሽ? እኔ ደግሞ ከአንተ ጋር ነው መኖር የምፈልገው። ካገባው ደግሞ ከአንተ ጋር አልኖርማ። እና ከኔ ጋር መኖር ነው የምትፈልጊው? ምን ጥያቄ አለው? ይኸውልሽ ከኔ ጋር መኖር ትችያለሽ፣ ግን ከኔ ጋር መኖር የምትችይው አንድ ነገር ስታሟይ ብቻ። ምን? ማግባት ስትፈልጊና ስትዘጋጅ ብቻ። እኔ አላገባም። ከኔ ጋር ልትኖሪ ነው? እሺ ልንገርከው። ያዳምጠኝ እቲ በእነዚህ እጆችን ተንከባክቤ ያሳደግኳት ተንከባክቤ ነው ያሳደግኳት። እባክህ እንደዚህ አድርግ። ምን ልበልቱ ጨነቀኝ እኮ።
ስሜቱ ሳይገባኝ ቀርቶ አይደለም። ግን ልትጎዳብኝ አልፈልግም። ብራኒን ያጣሁት አሁን አሁንም እያደር ተናፍቀን ጀመር። የኔ ጌታ ለኔ ስለምን አታስብልኝ? አንቺና እኔ ምን እንሆናለን? የሞተ ተጎዳ እንጂ እኛማ ምን እንሆናለን? ራስን በሐዘን መጉዳት መፍትሄ አይደለም። አይኔን ያጣሁት ፈጣሪ ለሁሉም ነገር ምክንያት አለው። ለዚህ ግን ምንም ምክንያት የለው። አረ ተው ከፈጣሪ ጋር አትጣላ። ለምን አልጣላ? ዳሩ ግን የተጣላኝ እሱ ነው። እኔ መች ተጣላሁት? የኔ ጌታ ፈጣሪ ሐዘን መስጠት ከፈለገ እኮ ብዙ መከራ መስጠት ይችላል። ከዚህ በላይ ምን አይነት ሐዘን ይሰጠኛል? ተው እንዲያት በል። ዋናው እኛ ጤና መሆናችን ነው። ጤናዬንማ እንዴት ነጠቀኝ? አሳመመኝ እኮ። በቃ ሻውን ለእኔ ስትል ሐዘን እንቀንስ። አሁንማ ሞቻለሁ። እኔ በቁሜ ሞትኩኝ ሰው ነኝ። ይኸውልሽ በየሰከንዱ ባዶነት የሚሰማኝ ሙቶኛለሁ። በፈጠረ እንደዚያ በል። የፈጠረ ይመስሉኝ እንዲህ የሚበድለኝ። ወደፊት ብዙ ተስፋ አለን፣ ብዙ ደስታ አለን። እኔ ምንም አይነት ተስፋ የለኝ። ደስታዬንም ከእህቴ ጋር አብሬ ቀብሬዋለሁ። ጌታዬ ተው እንደሱ አትበል። ለማንኛውም እስኪ አንቺ ተኝ። አንተስ? እኔማ ምን እንቅልፍ አለኝ ብለሽ ነው? ለምን እንዲህ ትላለህ? መተኛት አልችልም። ትዝታዋ እየመጣ ይቀሰቅሰኛል። ግን አሁንም እኔ ከጎን ነኝ አይደል? አንቺ ባትኖሪልኝማ ራሴን አጠፋ ነበር። በፈጣሪ ምንድን ነው የምታወራው? ፍቅር ምን ላውራ? ሁለተኛ እንደዚህ እንዳትልኝ። ማለት አለ ማለት ምን ለውጥ አለው ብለሽ ነው? ምንድን ነው በዚህ ልክ ተስፋ መቁረጥ? ተስፋ ለመቁረጥ አልችልማ። እኔ እስካለው ድረስ በፍጹም እንደዚህ እንድትሆን አልፈልግም። እያስከፋኝ ነው። እሺ በተቻለኝ መጠን አንቺን ላለማስከፋት እሞክራለሁ። እሺ አሁን ተኛ። በቃ ነገርኩሽ አይደል? በቃ አንቺ ተኝ። እኔ ከአንተ ጋር ነው መተኛት የምፈልገው። በድኔን እንጂ መንፈሴን አታገኙ። ነገር ምን አስጨነቀሽ? ቆይ እስከ መቼ ነው በዚህ ሁኔታ የምንቀጥለው? ተይው፣ ጊዜውን የሚያውቀው ራሱ ጊዜው ነው። ደቤ እንዴት ነህ? በረታ ወይ? ደህና ነኝ። ደመና ሰላም ነኝ። ሰላም ነኝ። እንዴት ነህ? ይመስገን። ምነው ጠፋህ ግን? ምን እባክህ፣ ትንሽ ስራ በዝቶብኝ ነው። ግን መምጣት እንደነበረብኝ። እንዴ አንተ ቤት የመተህ ካልጠየቅከኝ በቀር እኔማ ሀዘን ላይ እኮ ነኝ። ሀዘንማ ልብ ይሰብራል። እውነት ብለሃል። እኔ እንግዲህ ልቤን ብቻ ሳይሆን ሁሉ ነገሬን የሰባበረው። ይገባኛል። ከእህት ጋር ስላለ ቅርርብ ከዚህ በላይ ቢሰብርህ አይገርም። ግን ሀዘን ለመቀነስ ሞክር። ታውቃለህ፣ በጣም ድንቅ ልጅ ነበረች እኮ። ይሄን ደግሞ ለመመስከር ከኔ በላይ ሰው የለም። ከአንተም ጋር እኮ ጥሩ ቅርበት ነበራት። ከአንድ ማፀን አልወጣንም እንጂ እህቴ ነበረች እኮ። ነበረች ነበረች ብቻ ቃሉ ይሰብራል። እኔ ምልህ ቲቲ የሞተች ለታ አንተ የት ነበርክ? ደሜ አሁን እሱን ማውራት ምን ይጠቅማል ብለህ ነው? ይኸውልህ የቲቲ ሞት ተራ በሆነ ምክንያት ተወሳስበው እንዲቀር አልፈልግም። እንዴት? እንደ ሐኪሞቹ ምርመራ ከሆነ ታፍና ቢሆን የሚሞተችው ሳምባዋ ግን ንጹህ ስለሆነ በጭስ ታፍና እንዳልሞተች እርግጠኛ ነኝ። እንዴት እርግጠኛ ትሆናለህ? አላውቅም። ቲቲን ግን ጭስ አፍኗት አልሞተችም። ይሄን ደግሞ ሳላጣራ እጄን አጥፌ አልቀመጥም። እና ምን ልታደርግ ነው ታዲያ? ይቅርታ አድርግልኝ። እንደ ጓደኛ ሳይሆን እንደ ፖሊስ ፋይል ከፍቼ ምርመራ ማድረግ እጀምራለሁ። ምን? አዎ፣ ምርመራዬን እንድቀጥል እርዳኝ። እና ታዲያ እኔን እየመረመርከኝ ነው ማለት ነው? አዎ፣ ምርመራዬን ካንተ ነው የምጀምረው። ምን አይነት ድፍረት ነው ይሄ? ድፍረት አይደለም ደቤ። ምን ማለት ነው? እህትህን ገላታል ብለህ ከመመርመር በላይ ምን አይነት ድፍረት አለ? እኔ እንደዛ አላልኩ። አልክ እንጂ። እባክህን በዚህ መንገድ አትረዳኝ። በጣም ነው የማዝነው። እንደ ወንድሜ የማየህ ጓደኛዬ ነበርክሽ። እባክህን ወንድሜ አንድ ጊዜ ብቻ ስማኝ። ምንድን ነው የምሰማ? እህትን እንዳልገደልካ ታውቃለሁ። ሰው ገሏታል ብለህ እንደማታምንም አውቃለሁ። ግን አንድ ድርስተኝ ደመና፣ ሀዘን ላይ ነኝ አደለ? እንዴት እንደዚህ ትለኛለህ? እሺ
አንድ ጥያቄ ልጠይቅ። ኩሽና ቤት ለምን ይመስላል የሚጠቁረው? ምንድን ነው የምታወራው? የጠየቅኩህ መልስልኝ። ማር ቤት ለምን ይጠቁራል? እንዴ ጭሱ ስለሚያስቸግረው ነዋ። አየ አንድ ማር ቤት ጭስ ባይኖረው ማር ቤቱን ትጠራጠራለህ። የቲቲ ጉዳይም ያ ነው። ቆይ እንዴት? የቲቲ ሞት ሊመረመር ይገባዋል። በሌላ ነገር እንጂ በጭስ ታፍና አልሞተች። ቆይ በሌላ መንገድ ማን አፍኖ ሊገላት ይችላል? ምርመራው ይቀረዋል። ያንተ ወይም የእሷ ጠላት። እኔ እስከማውቀው ድረስ የእኔም ሆነ የእሷ ጠላት የለንም። ይህንን እንኳን በእርግጠኝነት መናገር አልችልም። እና ምን አስበህ ነው? ምርመራውን ጀምሬያለሁ፣ ግን የህጉ አመራር ሆነና ምርመራ የሚጀምረው ከቤት ውስጥ ነው። በቤት ውስጥ? ካንተና ከባለቤትህ? አዎ ካንተና ከባለቤትህ ከእህቱ። ቆይ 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 እኮ ለምን? ይኸውልህ ወንድሜ፣ ቲቲ ለኔ ሚቴ ነች። ድንገት ተገላ ከሆነ ገዳዩም ያስፈልጋል። ፍጭ ካጣን ግን የሞተችው በጭስ ታፍና እንደሆነ አምኜ ዝም እላለሁ። እባክህን እባክህን ጓደኛ እሺ በለኝ። ወደ ጉዳያችን መግባት እንችላለን። ምንድን ነው ጉዳያችን? ቀለል ያሉ አንድ ጥያቄዎችን ልጠይቅሽ ፈልጌ ነበር። ምንድን ነው እሱ? ከቲቲ ጋር እንዴት ነበራችሁ? ማለት ቅርርባችሁ እንዴት ነበር? ያው እንደ ሚስትና እንደ ባል እህት ጥሩ ቅርርብ ነበረ። ጥሩ ቅርርብ ማለት? ጥሩ ቅርርብ ማለትማ እንነጋገራለን፣ እንዋደዳለን። እርግጠኛ ነሽ? ምን ማለት ነው እርግጠኛ ነሽ ማለት? ለጠየቁሽ ጥያቄ ቀጥተኛ መልስ ስጪ። ሲጀምር ለአንተ ለምንድን ነው ይህንን የምነግርህ? ስለጠየቁሽ። ስለጠየቀኝ ብቻ የመናገር ግዴታ የለብኝም። ስለጠየቁሽ ብቻ የመናገር ግዴታ አለብሽ። ኧረ እባክህ ማን ነው የሚያስገድደኝ? ህጉ ሰማሽቱ። በዚህ ሰዓት የማናግርሽ እንደ ደመና ሆኜ ሳይሆን ሳጅን ደመና ሆኜ ነው። ምንድን ነው የምትለኝ? በቲቲ ሞት ላይ አዲስ ፋይል ከፍቼ አዲስ ምርመራ ጀምሬያለሁ። ስለዚህ ልትተባበርኝ ይገባል። ማ ማለት? እዚህ መጥቼ እያናገርኩሽ ያለሁት ካለን ቅርበት አኳያ ነው። የማንግባባ ከሆነ ግን ጣቢያ ጠርቼሽ ልመረምርሽ እገደዳለሁ። ምንድን ነው የምታወራው? ደመና፣ እኔን የጠረጠርከኝ ነው እንዴ? ሰው እንደገደላ ታውቂያለሽ? የምን ሰው? የሞቷ ቀን የት ነበርሽ? ቤተ ክርስቲያን ሄጄ ነበር። ምስክር አለሽ? ቤተ ክርስቲያን ስሄድ እንዴት ምስክር አቁሜ እሄዳለሁ? የት ቤተ ክርስቲያን ነበር ሄድሽው? ረሳሽው እንዴ? አይ ለምን ረሳዋለሁ? እዛ መድኃኒዓለም ነበር የሄድኩት። ግን ወቅቱ የበዓል ቀን አልነበረም። እንዴት ወደ ቤተ ክርስቲያን ሄድሽ? ሰው በዓልን ብቻ ጠብቆ ነው እንደ ቤተ ክርስቲያን መሳለም ያለበት? ጥሩ፣ ከመድኃኒዓለም ይልቅ ማርያም ቤተ ክርስቲያን ይቀርብሻል። ለምን ወደዚያ ሄድሽ? ቆይ ምን አድርጌ ነው የምትለኝ? የፈለግኩበት ቤተ ክርስቲያን ሄጄ መሳለም አልችልም እንዴ? ይሄኛው ከቤት ያጠገብ ስለሆነ እዛ ነበር መሄድ የፈለግኩት። ቲቲ ነው ወዳታለሁ ብለሻል አይደል እንዴ? ለምን ጠላት አለው? ቤተሰብ አይደለችም እንዴ? ግን ደግሞ ትቀኝባት ነበር። ማለት በደበበ ጉዳይ ትቀኝባት ነበር እንዴ? ለምን ቀናባት አለው? ምናልባት ባልሽ ከእህቱ ጋር በሚያሳልፈው ጊዜ። እህቱ አይደለች እንዴ? ቢሆንም ከአንቺ ጋር ካለው ቅርበት ይልቅ ከእህቱ ጋር ያለው ቅርበት ይበልጥ ነበር። ይህን ደግሞ አንቺም እኔም እናውቃለን። አንተ የቀኑ ነው የምታየው። ምንም ቢሆን ባሌ ቀኔትም ቢውል ሌሊቱን ግን እኔ ጋር ነው የሚያሳልፈው። ፈጽሞ ቀኝቼባት አላቅም ነው የምትይ? አዋ ልቀናባትም አልችልም። እንደምትቀኝባትማ አንዱ ምስክር እኔ ነው። በጣም እናመሰግናለን። ዛሬ በጣም የሚገርም ምግብ ነው ያበላችሁ። መቼ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አልተውሽም፣ አልተውሽም። የሞተውኝ አየሻል? እንዴት አድርጌ ልክ እንደማስገባ አንተ ልጅ ልጅ ልገላት ነው እንዴ? አየኩ አለ እንዴ? ምን ማለትክ ነው? ከመቼ ጀምሮ ነው ሳክ ሲገል ያየው እንዴ? ለምን አይገላትም? ታፍና ሞት አለባት እንዴ? እስኪ ንገርልኝ። ልክ ልኩን። ይኸውልሽ፣ ስሚ፣ ለማንኛውም አሁንም በሀሳቤ ካልተስማማሽ ገና አለቅሽም። እሺ? አልስማማም። ደግሞ አሁን ትልቅ ልጅ ነኝ። በሰበብ አስባቡ እየኮረኮርክ ስቃይን አታብዛው። እዚህ ላይ እውነት አላት። አያት አላል ደሜ ይል ያቋረጥኩትን ትምህርት አልማርም ብላ 24 ሰዓት ይውል ስልክ ላይ እኮ ነች። አትሰሚም እንዴ? ከመማር መስራት እየተባባልን ነው እንዴ? ምን እያልክ ነው? ጭራሽ ትደግፋታል እንዴ? ተው እባክህን፣ የስራ ሞራል ካለ መስራት ነው የሚሻለ። ልክ ነህ፣ ልክ ነህ ትይዋለሽ እንዴ ውዴ? እንዴ መማርማ ግድ ነው። ባይሆን ከተማርሽ በኋላ ስራው ቀስ ብሎ ይደርሳል።
አልማርም። ለምን ማራለሁ? ከዚህ በኋላ አራት አመት ዩኒቨርሲቲ ተምሬ የማቃጠለው ስራ ብሰራበት አይሻልም? አንተ ትምርቴን ይያርክ። በዲግሪ ላይ ሌላ ዲግሪ ደራረበ ምን አገኘ? ምንም ያገኘውት ነገር የለም። ያጣኸውንስ ነገር ለምን አትመለከት? ምን አጣውኝ? እኔ አግብቼ ሁለት ሶልድ፣ አንተ ግን ትምርት ስትል ጋብቻ ላይ እንኳን ዘገየ። ግን ደረሰ። ምንም ልክ አይደለም። ተሸንፈሃል። ልክ ነህ፣ ተሸንፈሃል። እመን ደም ይውል። ተመልከት እንግዲህ ትምህርት ሲብጠለጠልላ ደስቷን አየህ አይደለ? የእናት ወር ዥንጉርጉር አሉ። እሁን እኔና አንቺ ከአንድ ማህፀን ውስጥ ነው የፈለግነው። ወደክ ነው ሊያውም እኔ ስለስ ልጅ ነኝ። ይኸውልሽ ይመስለኛል ትቢትሽ አልጠፋችም። አያስቀኑም እትዬ አይደል? ምን ነው የውሸት ሳቅሽ? እኔ እኮ ከልቤ ነው የተናገርኩት። እኔም ከልቤ ነው የሳቅኩት። እንደዚህ ነው እንዴ ከልብ መሳቅ? የውሸት ነው የሳቀችው የሚል ግንባሬ ላይ ተጽፏል። አይንሽ ላይ ግን ተጽፏል። አይኔ ላይ? አይንሽን ለማንበብ ፖሊስ መሆኔን እንዳትረሺው። ያው እዚህ ጋር ሰው ተቀምጦ መላፋት ልክ አይደለም። በፍቅራቸው ቀናሽ እንዴ? ለምን ቀናለሁ? ያስቀናሉ። እኔ ራሴ ቀንቻለሁ። ከሚገርምሽ እንደፈለክ መሆን ይችላል፣ እኔ ግን አልቀናም። ያኔ አልቀናውን ብትይ በደንብ መቅናትሽ ያስታውቅብሽ ነበር። አይንሽ አትበለኝ። ያኔም ቢሆን ባንደበቴ እንዳልቀናው ነግሬህ ነበር። አልሰረኩም የሚል ሁሉ ሌባ አይመስልሽም? እየመረመርክ ነው አይደል? አዎ ስራዬን እየሰራሁ። ፖሊስ ቃል ሲቀበል ቃሉን እንጂ ስሜቱን አይደለም። አየሽ፣ መርማሪ ፖሊስ ስትሆኝ ግን ከቃሉ በላይ የምትቀበዩ ስሜቱን ነው። ስሜትሽ ደግሞ አይንሽ ላይ ተጽፎ ይነበብ ነበር። ምንድነው አስር አይንሽ የምትለኝ? እስኪ ንገረኝ፣ ከአይኔ ምንድነው ችግርህ? ታስታውሺ ከሆነ የሞተሽ ጊዜ ብዙም አላለቀሽ እና ለምን እብድ ነህ እንዴ ደመና? የምጠይቅሽን መልሽልኝ። የህፃን ልጅ ጥያቄ እኮ ነው እየጠየቅኝ ያለሁ። የህፃን ልጅም ቢሆን እንኳን ጥያቄው መልሳለሁ። ለምን አላለቀሽም ብሎ ጥያቄ አለ እንዴ? አዋ ያለቀሰ ሁሉ ሀዘንተኛ አይደለም፣ ያላለቀሰ ሁሉ ደግሞ ያላዘን አይደለም። ካለማልቀስ ግን ማልቀስ ይሻላል። አዞም ያለቅሳል እኮ ግን አዝኖ አይደለም። እስከማውቀው ግን አንቺም ባላይ ቅርብ ነሽ። አንዳንዴ አዎ። ታዲያ ብታለቅሽላት ምን አለበት? ያን ቢሆን ደንግጬ ስለነበር ድንጋጤውን በይን አድርቆት ነበር። ጥሩ ጨርሻለሁ። የኔ ውድ ምን ሆነሻል? ጓደኛ ግን እብድ ነው? ጤነኛ አልነገርኩሽም? ለካ መጥቶ ሲመረምረኝ እንደዋለ ታውቃለህ? ይገርምሻል፣ ምርመራውን የጀመረው ከኔ ነበር። እና ዝም አልከው? መጀመሪያማ ማለት ነው እብዶኝበት ነበር። በኋላ በእርጋታ ሲያስረዳኝ ተውኩት። ፈጣሪ ውስጥ እህታችን ሀዘን ለመቀስቀስ ካልሆነ እንደዚህ አይነት ጨዋታ መጫወት አለበት? እንግዲህ እሱ ይሁነኝ ብሎ ከተነሳ ምን እናደርጋለን እኛ? ቆይ አንተ ቲቲ በሰው እጅ እንደተገደለች ነው እንዴ የምታምነው? እኔማ እንዴት አምናለሁ? እህቴን እኮ ማለት ነው ጭሱ ሲነጥቀኝ በአይኔ አይቻለሁ። እና ይህንን ካየ እንዴት ትፈቅድለታለህ? ይኸውልሽ የሐኪሞቹ ምርመራ ልክ አይደለም፣ ስለዚህ እውነት ላይ ደርሳለሁ ብሎ ነው የተነሳው። ሰማኛለህ ውዴ፣ ይህ እብደት ነው፣ ልታስቆመው ይገባል። ይኸውልሽ አያያዙማ የሚያቆመው ነገር እኮ አይደለም። እንዲያቆመው ልትጫነውም ይገባል። መተው የተሻለ ነው ብዬ ነው የማስበው። እንዴት ነው የተሻለ የሚሆነው? እንዳየው አስር የሟችን ስም እየጠራ ትዝታችንን ቀስቅሶ ሀዘናችን ከማባባስ በስተቀር የሚጠቅም ነገር አለ ብዬ አላስብም። እኔማ እንደዛ አስቤ ነበር። እንደ ህግ ሰው ሳይሆን ማለት ነው እንደ ጓደኛ በደንብ አስረድቶኝ ነበር። ቆይ እንዴት ነው የምታስበው ደቤ? ልፋ ያለው አይደለም የሚባለው? ዝም በይው፣ ያሻውን ያህል ይመርምር። ይኸውልሽ በመጨረሻ የእግዜር መሆኑን አምኖ ማለት ነው እንደ ነው ከአምላኩ ጋር ይጣላል። ይቅርታ ውዴ፣ እኔ ደስ አላለኝም። በቃ ተው በለው። አይዞሽ እኔ ፍቅር፣ እኔ ከጎንሽ ነው። ድጋሚ ምርመራና ጥያቄ ካለው በእኔ ፊት እንጠይቅሽ አደርጋለሽ። ፍቅር ወይ እያየሽን እንዳላየ ልገቢ ነበር። ምርመራ ላይ ከሆናችሁ ብዬ። አታስቢ፣ አይደለም። ይልቅ ላስቸግርሽ፣ ቡና ታፌ ይልናልሽ? ይቅርታ አላፈላም። ማለት ይቅርታ ውዴ፣ ቡና በበዓል ማፍላት አቁሜያለሁ። ለምን? ሰው ወደ ሃይማኖቱ ሲቀርብ ለምን አይባልም።
ማለት ምክንያትሽ እሱ ብቻ ነው? አዎ ሌላ ምን ይሆናል? ድንገት ጭስ ማጨስ አስጠልቶሽ እንዳይሆን። ምን ያገናኘዋል? ቲቲም ጭስ ማጨስ ተወድ ስለነበረ ድንገት እሱ ላይ ያስተውሽ ይችላል ቢያስበኝ። እንዴ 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 እንዴ
የሚያሳዝነው ነገር የምትወደው ነገር መጥፋው መሆኑ ነው። የምርመራ ውጤት እንደሚያሳየው በጭስ እንዳልሞተች ነው። ምን አድርጊ ነው የምትለኝ ሰውዬ? በቃ ተወኝ እሺ? በቃ ተዋታ በእናትህ። ስራዬን እየሰራሁ ነው። እንዴ ምን ሆነህ ነው አንተ? በቃ እኔንም ማስጨነቅ ይበቃሃል። ይቅርታው እንደሜ ሁሉንም ነገር የማደርገው ለቲታ ነው፣ ለቲታ ስል ነው። ሰማኛል ደሜ፣ የእህቴን ስም ባነሳ ቁጥር ረበሻለሁ። አላነሳም፣ ግን የገዳዩን ዱካ ለመያዝ እየተንደረደርኩ። ምን እያልክ ነው ደሜ? አሁንም እህትን የገደላት ሰው ነው እያልከኝ እናመክን እንዴ? ሰው ብቻ ከሰውም ሰው እንጂ ማለት። ይቅርታ፣ እንደውም የምጠረጥራት ሚስትህን ነው። ምን? እኔ የምልሽ በጭስ ታፍኖ የተጎዳ ሰው ሳንባ ምን እንደሚስል ታውቂያለሽ? ይህን እንዴት አውቃለሁ? የሕክምና ሰው አይደለሁም። ግዴለሽ፣ ምን ያሳይሻል? ይኸውልሽ፣ ይሄ በጭስ የተጎዳ ሰው ሳንባ ነው። ይሄኛው ደግሞ ታፍኖ የሞተ ሰው ሳንባ ነው። አይሽ፣ በደንብ ይሁ እንጂ ምን ፈጣሪ ነው የምትለኝ? አይሽ እባክህ አታስጨንቀኝ። ካልገደሻት ታዲያ ለምን ትጨነቂያለሽ? ምን? ሃሎ አሸናፊ፣ እንዴት ነህ? ሰላም ነው? ደህና ነኝ። ምን እንሆናለን ብለህ ነው? እሷ ነች እንጂ የቀረችብን። አዎ አዎ። ምን እባክህ፣ አይመችም እኮ ስራውም አያፈናፍንህም። ምን ማለትክ ነው? አሁን ደግሞ ባህሩ መጥቶ ልንገርህ፣ ለቅሶ ሊደርሰኝ ስለ አንተ እየነገረኝ ስራ አልተመቸውም ለዛ ነው ምናምን ነገር ብሎ እየነገረኝ ነበረ። አሁን መጥቶ ቅዳሴ ሰዓት ደረሰብኝ ብሎ ነው ሄደው። አረ ችግር የለውም፣ አረ አታስብ። እንዲህ ጥሩ ወንድሜ እኮ ነህ። እሺ ችግር የለውም። እስኪ እንግዲህ መቼም ለነብሷ መጸለይ ነው የሚጠቅመን። እሺ በቃ እሺ፣ ችግር የለም። እሺ እሺ በቃ ሲያደርስ ትደርሳለህ። እሺ አንተ በምን ድፍረት ነው ቤቴ ልትመጣ የቻልከው? ለምን እንደዚህ ታስባለህ? እንዴት አላስብም? ሚስቴን ስለጠረጠርካት ብቻ ልታስራት አትችልም። እሺ 85% ሚስት ወንጀሉ ስለመፈጸሙ እርግጠኛ ነኝ። ምንድን ነው እርግጠኛ ያደረገ? እህትህና ሚስትህን እኩል ታያቸው ነበር። አዎ። ይሄ ደግሞ ምን ያገናኘዋል? በዚህ ጉዳይ ያገናኘዋል።
በትኩረት መልስ። እህትን ወይስ ባለቤት? ሁልታቸው ነበር? ለነገሩማ እህቴን ነበር። እህቴን ነበር። ባለቤት በጣም ትቀና። በበበ ይበቃሻል። እቱን እንቅልፍ ነሳናት። በእናትህ ወንድሜ ትንሽ እንጫወት። አይ እንግዲህ ጀመረሽ ልጅነትሽ። እሺ ደህና ደሩ። ፍቅር ፍቅር፣ ምንድን ነው? አንተ አይደብርህም እንደ እኔን አስቀምጠህ እሷን ስታጫውት? እንዴ መቀናቱ ነው? ለምን አልቀናም? በእቴ መኝታ ቤቱ ግን የኔና ያንተ ነው። እሺ በቃ እሺ በቃ ይቅርት። እሺ እሺ በቃ እሺ። ያ ይቅርታ ደቤ፣ እህትህን የገደለቻት ባለኝ። ምን? አዎ ባደረግነው ህል አስጨራሽ ምርመራ እህትህን መግደሏን አምናለች። ምን እያልከኝ ነው አንተ? ምንድን ነው የምትቀባጥረው? እንዴ ደቤ ደቤ ደቤ፣ ምን ነው ደቤ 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 ደቤ፣ ምን ነው ደቤ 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 ደቤ? ኧረ እባክህ ደቤ፣ ቤቶች ቤቶች እስኪ ዋ ደቤ ደቤ። ሁሉ ነገሯ ያናድድ ነበር። በቤቴ ውስጥ አገልጋያ ነበርኩ። የባሌን ጊዜ ከኔ በላይ ከመሻማቷ ብዛት እህቱ ባቱን ለመጠርጠር ሰከንድ እንኳን አይፈጅብኝም ነበር። ደስተኛ መሆን አልቻልኩም። ነጋ ጠባ ባሌ በሌለ ሰዓት እንጨቃጨቅ ነበር። ሞቷን በራሷ እጅ ለማድረግ ጭስ ተጠቀምኩ። በቃ ይሄው ነው። ወይኔ ደበበ ተጫወተችብኝ።
ወይኒ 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 አታላኛለች ገላታለሁ። ኧረ ተው ተው እንጂ ደቤ። ቆይ ስማኝ ይኸውልህ፣ ሚስትህን ገለ የሰው መሳቂያ ነው የምትሆን ሰማኛለህ። ሚስቴ አይደለችም ሚስት ነች አትበለኝ፣ ጠላቴ ነች። በህግ ጥላ ስር ያለ ሰው መግደል አትችልም። መበቀል የምትችለው በህግ ብቻ ነው። ስለዚህ እሺ በል። ለምን እኮ ለምን? ህግ መቅጣት ስትችል አንተ ከቀጣሃት የእሷን ቅጣት ስትከፍል የምትኖረው አንተ ነህ። እህቴን እኮ ነው የገደለችው። ለምን? ነገርኩ እኮ ነገርኩ። በቃ ምን ሆነ ነው? ተረጋጋ። ወይኔ ደበበ፣ ወይኔ ደበበ፣ ወይኔ ደበበ፣ ወይኔ ደበበ። አጠገቤ ሆና አታላኛለች። ወይኔ ምን እየሆንክ ነው?